يرو اهون چرسو اهون چرسو سيداود منم 420 بر ايه ويني زاري تبلو أي زاري تبلو تنش ين افندزي متارغون اتيم يا الله كوانجل استان يا ربي ارغات انستن يا غفار سلام امطالن عندنت ازنت مولابن السلام عليكم ورحمه الله وبركاته سلام سلام مرطوچي نيتناچو لي سلام ناچو زاري دومو ميگرم تكنولوجي نو كاميرا زاو تنستن تنانت نو انغلي هي زاو مزنانيا بوتا فوتو تستن ازانو باسر ديكا بما يهون غزي اونو انستو اونو اطبولن ناغراچن تكنولوجي مكتل اللباچو ملاچو وديج ايدلم نا زاو اوتتو ستن بيچا يبرا نغر نا تنش بر ماتم بلوت انا سي فوتوچن ابراچو تكتاتلو يمسكينا يداودي يني يولاچنم تسبسبن تنستن ياساطبنا نو يالنو ዛሬ ደግሞ ፎቶ ማስተዋሻ ማለት ፎቶ ለሙስሊም ጦሩ ባይሆንም ያውኛ ይሰራን ነው ማስተዋሻ ይሁን ብለን ነው አንዳንዱን ግርግዳ ላይ ከልጆች ጋር ምናምን የስልክ ሊጠፋ ስለሚችል እንደዚህ አይነት ማስተዋሻ ደግሞ በፎቶ ማስቀመጥ በጣም ጥሩ ይመስለኛል እና ቪዲዮውን ስተመጨረሻ አምትከታተሉ ላይክ እንዳትረሱ ነግሬያችሁ ላይክ እንዳትረሱ እሺ ማናሰክ እስኪ ያንተ የተኛው እስኪ ወጣ ያንተ ፎቶ እስኪ ሶፋ እስካሉት አንድ ፎቶ ከዛ ይሄን ሁለት ያርገው ነው እዚህ አይነት ሁለት ይሆናል አንድ ላንቺ አንድ ላንቺ ሁላችንም ያለንበት ሁለት ታርገው ይሄን ነው አጣ ጂ ልጅ በቡሽ ጫማ ዛሬ እንደፈረደባት والله لازم سلرسشت اي جاما بزو منتن عيل مسار مين شكر الله اندوم يامران والله فوتو لاي بتام نو ميام مسار وسط نو والله مسار وسط بتونسا ار اندوم بتام يامرو ما مارو متان يامرو سيو جمال ام طيب جمال بتقرا يا اندي ني لاي ما يسرال منو نش نانجي اسكي وانت ادو اندي جم اسكينا نا باطا لو بتاتشو على تنسو مسان ጀመር ምጭትን ሰነ እነሱ ኮለታቸው ብቻ ነው እነሱ አሉ ግዴ በቂ ነው ለማስተው ነው ደግሞ እዚህ ሲጭ ካለ ጭቃት ነው ታችን አታል ይሄን ቆንጆ ማሻአላ አቤት አቤት አይኗ ፍጥጥ አርጋለች አልኩ ተወልኩ የለል አርጉ ነው ያወጣት እስቲ ማማዬ እይ ሰውን ገርማታል ቦስ ምን አለ እንዴት አይገርማትም አለኝ ለካ ምንም አለበሰም እዚህ ተዩ ለካ አንቺ ሰለስ ብር ደውል ካልሽ ማሻአላ ቴክኖሎጂ ማለት ይሄ ነው አባቴ ጊዜ ከቴክኖሎጂ ጋር ሆኗል ايه ميني نو غورد اني من عندنا وقت هذا منو بلو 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 تلو لباتي اي عفوا اندارغيت انجي ايه ناف اندزي متارغون اتايم مش
ለምዱባታል አሁንም እያደረገች ነው። እንዴ ጀማል ያባቷ አይን አንቺ እኔ አይን ተይው እኔ አይን እኮ እንደዚህ ሆኖ ቢወጣ ግን አያምርም አያምርም። ቢጫ የሆነውን አየው ያምራል አለኩ እንደዚህ አይነት ነው ግን እኛ አያምርም። ሌላ ቀለም በሌላ ቀለም ገርፎ አረንጓዴውን ያለብሰዋል። ገና ነው አንድ ነው ሰለ ያሻላ ከልጆቹ ጋር ነው ይሄ ደሞ ሰኪናና ስንት ዛና እንደ ወላይ ፎቶ መሰለ እንደ በእናት ንዚ ያምር ወላይ ላዚም አወጣበ አበቃ መሰለ አንድ ፎቶ አለ። ኦኬ ያለንበት ፎቶ ነው ጠቅላላ የወጣው እኛ ሁላችንም የተነሳንበት ነው የቀረው። እሱ ወጥቷል እኮ ሁለት እኮ እሱን ነው የምታረግልን ነው እኮ ጀማ የሁለት ደረ አሬ በቃ በቃ ምን ሰራል በቃ ኦ የዝንቶ የዝንቶ አንቺ ጎራል አንድ ካለ በቃ እኔ እኮ ጀማልን ያልኩት እዚህና አንድ ያሰራን ያልኩት አንተ እና በቃ እነሱ መካፈል ፈልጎ ነው ሴቶቹ እሱ ነው አልወጣ እኔ ፈልኩት እዚህና እንዳውጣ ነበር ያለው የጉሩፕ ነው። ስንት ፎቶ ነው የተነሳው ልጅ? 6 ነው በቃ አለ እንዴ ሆ ልጅ ጋር በቃ ጀማል መቸክትኩት ይለክ እኔ የኔ ፎቶ ነው ሁሉ ምን አቅልሃለሁ ነው በቃ አለ ቀይ ነው አዎ የሚያምር ፎቶ ነው በቃ የት ነው ደገም ነው ፎቶ አይደገም ተወራ ይደገም ይደገም መውሰድ ስለፈለጉ ነው ሴቶቹ ምን አገባለ የቱ እሱን ሙሰኪና ወሰደች ብዙ እኔ ሁለት ፎቶ ነው የጠለብኩት አንድ ይችንና አንድ ቲናንተ አራት አራት ይዛል ወይስ 6 ሆነ? አሁን ሰባተኛ ነው። ይሄ የነሱ የጉርድ ፎቶ ስንት ብር ነው? አንድ ፎቶ ይሄ የቁም ፎቶ አለኝ ሁለት 60 ብር። የኔ ምን እንደዚህ ጉርድ የኔ ምን እንትን ከሚስቲ ጋር ያለውትሳ ፎቶ የግሩፕ አንድ የግሩፕ ወይ ነው በገር ተጫውቼበታለሁ። ወጣ ብራችሁ ቶሎ አውቶማቲክ ስለምሰራ ነው 60 ብር ቦታ ላይ ስንት ነው? ወላሂ በገር ተጫውቼበታለሁ አንቺ ካልስ ምናምን ሳይደርስ ተመቻች እንደዚህ ባጭር የሚያጠማሽን አሪፍ ነው። እንዴ ድሮ ታውቃለህ በስምንት ቀናችን ነበር ፎቶ ምን ወስዶ ወረቀት ትኬት ተሰጥቶን እንትኗ እዛ ስለሆነ ወደ ኮምቦልቻ መጥቶ ታጥቦ ነው የሚመለሰው። አሁን ግን እዚህ ቦታው የት ናችሁ እንዴ? ኧረ እኛ ሲሉ አንድ ሰው እየነገረኝ እንደዚህ በሶስት ወራችን ምን ነበር የሚመጣው አለኝ። በላኩ ጊዜ ድሮ በላኩ ዘመን ማሻአላ የኔ ይመስላል። ጀማል እስኪ እስኮ ፎቶ አንቺ እስቲ ለሰባት እኮ ነው ሰባት ሲባዛ አንቺ ኧረ ምን ጅል ናት ጀዝባ ሰባት ሲባዛ በ60 እንጂ አንቺ ልሳጥሽ ነው አንቺ እሺ ስንት ሆነ አጠቃላይ አንተ? ኧረ በሰውዬው እየሰባበረችው አንተ
3 4 5 6 7 7 ነው አብጂ 60 ወደ ደና ፎቶ እንዳንነሳ 420 ብር ወይኔ ዛሬ ተበላሁ ትንሽ መስላንተ 420 ብር ጭራሽ የ420 ብር ፎቶ ሱቅ መክፈቻችን ወራ አረጋጋው ተረጋጋ ፍሬንድ አስቸኳይ ነው አስቸኳይ ፎቶ ተንስተን ነው እንግዲህ እንደምታዩት አሁን ተንስተን አሁን ወጥቷል አዎ አንዴ ተመጭቷል ያው አራት መቶ ሀያ እኮ ነው በምንኛ ነው ስለዚህ በኢትዮጵያኛ በኢትዮጵያኛ ስማ አሁን ነው እንዲያወጣው ግን የሚገርም ነው በጣም ወላሂ የሚገርም ቴክኖሎጂ ነው እዙ ዘዋታ ተነሳን እዙ አጥበው ሀ ወላሂ የሚገርም ቴክኖሎጂ አሚገርም ቴክኖሎጂ ነው እንደዚህ አርገን እንግዲህ ሰናይት ወተን ፎቶም ተንስተታችሁ እዚሁ አጥቦ የመስጠት እድል አለው ማለት ነው ማሻአላ ብያለሁ ይዳው ይለም አንድ ብቻ ነው انت قوي انجينير لستو يا عبدي سيسي يا مربحال دي ايوه ما شاء الله ما شاء الله ما شاء الله قايز من عرق نظر يا اها النبي يا ابو جمال انت سوي اي